የመንግስት ተቋማት ገጽታ ከንጽህናም ሆነ ለአጠቃቀም ከመመቸት አንጻር የተሻለ ያዝ ይኖራቸው እንደሚገባ ተስተውሏል። ስራን ከማቀላጠፍ ይልቅ ለስራ መጓተት ምክንያት የሆኑና ለእይታ የማይማርኩ የስራ አካባቢዎችን ለስራ ምቹ እንዲሆን ማዘጋጀት በለውጡ ማግስት ከተከናወኑ ስራዎች አንዱ ነው። ተፈጥሮ የነገሰበት ስነውበት ከግብ የተጣመረበት ስፍራ መንፈስን ያድሳል፣ ለስራ ያበረታል። ይህ ሀገርን የመለወጥ ትልቅ ህልም በትንሹ ተግብሮ የማሳየት ስራ ከጠቅላይ ሚኒስትር ጽፈት ቤት ተጀመረ። ስራው ሲጠናቀቅ ከስነውበት ባሻገር ሀገራችን ያለችበትን ይዞታ ሀብቷንም ያለባትንም ተግዳሮት የሚያሳይ ለታሪካችን፣ ለትውፊታችን፣ ለማንነታችን የሚመጥን ሆኖ ብዙዎችን አስደነቀ። ኢትዮጵያውያን እየተገላመጡ በሰቀቀን የሚያልፉትን ውስጡ ምን እንዳለ በመጠራጠር የሚገላመጡት ቤተ መንግስት ታሪካችንን ማሳሰቢያ፣ ልጆቻችንን ማንሸራሸሪያ፣ የሙሽሮች መደሰቻ፣ የአዋፍና የእንስሳት ማደሪያ፣ የቱሪዝም አዲስ ምዕራፍ መክፈቻ ሆኗል። ሚኒስቴር መስሪያ ቤቶችና የፌደራል ተቋማትም ከመንግስት በጀት ሳይጠቀሙ ድጋፍ በማፈላለግ ስራቸውን ለማከናወን በሚሆን መንገድ መስሪያ ቤቶቻቸውን ለማሻሻል ይህንኑ ፈለግ ተከትሏል። እነዚህ ከባቢን ለስራ ምቹ የማድረግ ስኬቶች ሰርቶ የማሳየት መተማመኛ፣ ስራን በተመኑበት ጊዜ ጀምሮ ማጠናቀቅ፣ አብሮ መስራት፣ ሀገራዊና ዓለም አቀፍ ትብብር፣ ለአሰራር በሚመጥን ሁኔታ የቦታ አጠቃቀምን የመቀየር ሳይታክቱ ማሻሻያዎችን የመተግበር ተምሳሌት ሆኗል። የስራ አካባቢን ምቹ ማድረግ ከስነውበት ባለፈ በአሰራር ቅልጥፍና፣ የጊዜ አጠቃቀም፣ የስራ መጓተትን ማስቀረት፣ የገንዘብ ብክነትን ማስቀረት፣ ለህዝብ የሚገባውን አገልግሎት በክብር መስጠት፣ ከጤና አንጻር ጠቀሜታንም አስገኝቷል። ከትንሽ ወደ ትልቅ፣ ከቀላል ወደ ከባድ የመጓዝ ወደ ቀደመው ገናና ማንነት፣ ወደ ስልጣኔያችን የመመለስ ተምሳሌት ሊሆኑ ጀምሯል። ከግቢ ጀምረን ወደ ከተማ፣ ከተቋም ጀምረን ወደ ሀገር ተሻግረናል።